ዮናስ ብርሃነ መዋ ከ13 በላይ ሙሉ ፊልሞችን ሰርቶ ለተመልካች አቀርባል። በተመልካች ልብ ውስጥ ተቀርጸው የቀሩት በእውነተኛ ታሪክ ላይ ተመስርቶ የተሰራው ሄርሜላ፣ ባለ ታክሲው፣ መካኒኩና ማክቤል ተጠቃሾች ናቸው። በርካታ የሙዚቃ ቪዲዮ ክሊፖችና ቁጥራቸው ትንሽ የማይባሉ የቴሌቪዥን ማስታወቂያዎችን በመስራት ችሎታውን አስመስክሯል። በዩናይትድ ስቴትስ ሳን ፍራንሲስኮ ስቴት ዩኒቨርሲቲ በፊልም ዝግጅትና ፊልም አመራር ዲግሪውን አግኝቷል። ከተጠነሰሰ 10 ዓመት የሆነው ይህ የሽልማት ዝግጅት ጉማ የፊልም ሽልማት በሚል ሙያተኞችን መሸለም ከጀመረ 4 ዓመታትን አስቆጥሯል። ዮናስ ብርሃነ መዋ የጉማ ፊልም ሽልማትን ዓላማ እንዲህ ይገልጻል። የጉማ ፊልም ሽልማት ውድድር ዓላማው ሙያተኞችን አብሮ የመስራት ባህል እንዲያዳብሩ፣ የተሻለ ስታንዳርድ ያላቸው ስራዎች ወደ ኢንዱስትሪው እንዲገቡ፣ ሙያተኞች በአጭር ጊዜ ውስጥ እውቅና አግኝተው ወደ ስራ እንዲመጡ የማድረግ እና የመሳሰሉት ናቸው። ጉማ 18 ያህል ካታጎሪዎች አሉት ወይም ምድቦች አሉት። ከዛ ውስጥ አንደኛው የህይወት ዘመን ካታጎሪ ውድድር ያልሆነ ካታጎሪ ነው። ከዛ በተቀረ ግን 17ቱ በሙያተኞች እና በህዝብ የሚዳኙ ካታጎሪዎች ናቸው። ከነዚህም ውስጥ ለዳይሬክቲንግ፣ ኤዲቲንግ፣ ትወና በሴትም በወንድም፣ ሲኒማቶግራፊ፣ ሚውዚክ፣ ስኮሪንግ እያለ ይቀጥላል። እያንዳንዱ ዳኝነት የሚሰጠው በራሱ ሙያ ውስጥ ባሉ ሰዎች ብቻ ይሆናል። ለምሳሌ ዳይሬክተሮች ዳይሬክቲንግን፣ ኤዲተሮች በኤዲቲንግ ላይ አስተያየት ወይም ደግሞ ድምፅ እንዲሰጡ እናደርጋለን። ዳኞቹ እዚሁ ሀገር ውስጥ ያሉ ሙያተኞች የኢትዮጵያ ፊልም ኢንዱስትሪ ላይ ወይም አሁን ያለው እንቅስቃሴ ላይ በመስራት ያሉ ሙያተኞች ናቸው የሚዳኙት። እነዚህ ዳኞች የተመረጠላቸውን ፊልሞች የውሃ ሲኒማ እንዲያዩ ፕሮግራም ተመቻችቶላቸው አይተው መርጠው ከእጩዎቹ ደግሞ መጨረሻ ላይ አሸናፊዎቹን እንዲመርጡ ተደርጎ ነው ያሳወቅ ነው። በዘንድሮ የጉማ ሽልማት ላይ ለውድድር የቀረቡት ፊልሞች ምን ያህል ነበሩ? እኛ የደረሰን መረጃ ከየሲኒማ ቤቱ ምን ያህል ፊልሞች በባለፈው ዓመት ላይ ለህዝብ እይታ ቀርበዋል የሚለውን ስናጠራ ወደ 120 ፊልሞች አካባቢ በዓመት ውስጥ ለህዝብ እንደቀረቡ መረጃ ደርሶናል። አክቹዋሊ ከ120 በላይ ናቸው። እኛ ጋር መጥተው የተመዘገቡት 71 ያህሉ ናቸው። ከ71 ውስጥ ደግሞ ለውድድሩ በቅተው በዳኞች መዳኘት የቻሉት 18ቱ ናቸው። 18ቱን ይዘን ውድድሩ ውስጥ ገባን። ከ18ቱ 17ቱ እጩ የመሆን እድል አጋጥሟቸዋል ማለት ነው። ዳኞቹ በመጀመሪያ ሲመረጡ በምን ብቃት ነው ተመዝነው የሚቀመጡት ለዳኝነት? የፊልም ኢንዱስትሪው ላይ በምንም አይነት መልኩ የተሳተፉ በተለይ ልንዳኝባቸው ባዘጋጀናቸው መስፈርቶችና ካታጎሪዎች ውስጥ የሰሩ ሙያተኞች በሙሉ እንዲዳኙ ክፍት ነው። ይህም በመሆኑ በመጀመሪያው ዓመት ላይ ወደ 87 ዳኞች አካባቢ ነው ተሳትፈውልን የነበረው። በሁለተኛው ላይ ከመቶ በላይ ተሳትፈዋል። በሶስተኛው ላይ ወደ 120 አካባቢ ተሳትፈዋል። በዚህ ዓመት ደግሞ 87-93 አካባቢ ዳኞች ተሳትፈዋል። እና ዳኞቹን የምንሰበስበው እዚሁ ሀገር ውስጥ ካሉ ሙያተኞች ነው ማለት ነው። እንግዲህ ከባለፉት 10-15 ዓመታት ስናስተያየው በዚህ በዲጂታል የፊልም ዘመን ላይ የቴክኒክ ብቃት በጣም ጥሩ አይነት እድገት አይተንበታል። አሁን ቅድም ሜንሽን እንዳደረግሽው ድምፅም፣ መብራት ላይ፣ ኢፌክት ላይ የተለያዩ ከቴክኒካል ነገር ጋር በተያያዙ መንገዶች የሚሰሩ የፊልም ስራዎች በሙሉ ጥሩ አይነት ነገር እያየንባቸው ነው። የወጡትም አዳዲስ ሙያተኞች ጥሩ የፈጠራ ችሎታ ይዘው እየመጡ ነው። በደንብ ኤክስፐሪመንት ያደርጋሉ። ኦንላይን ላይ ቱተሪንግ አለ፣ እሱን ያያሉ። በዛ መሰረት ኤክስፐሪመንት ያደርጋሉ፣ ፕራክቲስ ያደርጋሉ እና ጥሩ ጥሩ ነገር እንድናይ ሆነናል። ያን ያህል ቢራመድም በቴክኒካል በሆነው ነገር ፊልሞቻችን ስክሪፕት ላይ፣ በትወና ብቃት ላይ ስክሪፕት ላይ ስንመጣ በስትራክቸር፣ በዳያሎግ፣ በፍልስፍና በእንደዚህ አይነት ነገሮች ላይ ያለን ብቃት ግን ብዙ አልተራመደም። ድሮ ከነበሩት ሲኒማዎች ያሽቆለቆለ አይነት ነገር ይስተዋላል። ሶ ቴክኒካል ነገሩ አድጓል፣ በሌላ መልኩ ግን ዝቅ ብሏል።
በጉማ የፊልም ሽልማት መባ የተሰኘው ሙሉ ፊልም በ14 የሙያ ዘርፍ እጩ ሆኖ ነበር። በምስል ጥራት ምርጥ ተስፋ የተጣለባት ተዋናይት፣ ምርጥ ሜካፕ እና ምርጥ የሴት ተዋናይት በጠቅላላው በአራት ዘርፍ ተሸላሚ ሆኗል። የመባ ፊልም ደራሲና አዘጋጅ ቅድስት ይልማ ከዚህ ቀደም ረቡኒ በተሰኘው ሙሉ ፊልሟ ከባለፈው ዓመት የጉማ ፊልም ሽልማት ከፍተኛውን ቁጥር አግኝታ ነበር። መባ የተሰኘው ፊልም በተመልካች ዘንድ ተቀባይነቱ እንዴት ነበር ትገልጻለች? አለም ካሳውን መባ ተመልካች ጋር በጣም በሚገርም ሁኔታ መባ የዛሬ አመት አካባቢ በጣም ተቃውሞ ያስነሳ ፊልም ነው። በነገርሽ ላይ በተለያዩ ዶክተሮች አካባቢ በጣም ተቃውሞ ነበረ እና ኦዲየንስ እና ባለሙያ የተጣላበት ፊልም ነው። ያዩት ሰዎች አንድ ሰሞን ሚዲያን ሸፍኖ ነበር። በተለይ ጋዜጦች ላይ ዶክተሮች ይጽፋሉ፣ ተመልካች ይመልሳል። ያየው ሰው እና ብዙ ክርክር ያነሳ ስራ ነበረ እና ለእኔ ደስ ብሎኛል። ያው እንግዲህ አንድ የአርት ኪነ ጥበብ ሰው ስትሆኚ አንዱ አላማሽ ምንድን ነው? ህዝብን የሚያነጋግር ስራ ማምጣቱ ጥሩ ነው ብዬ አስባለሁ። እና ለእኔ እንግዲህ በእውነት ለመናገር እንግዲህ ከሰራኋቸው ስራዎች ሁሉ በጣም ሞራል የሆነኝ አበረታች አስተያየት የሚያገኘውበት ፊልም ነው መባ። ፊልምሽን አይቶ ላንች የሚመልስልሽ ሰው ካለ ያንን ሰው ነክተሸዋል ማለት ነው። ሚዲያ ላይ እስከ መወራት እስከ መጽሐፍ ከተደረሰ ለእኔ ደስ ብሎኛል። ምክንያቱም ትላልቅ ባለሙያዎች ነበሩ በጣም ሲጽፉ የነበረው ሲቃወሙ የነበረው እና ከዛ በኋላም ለአእምሮ ህሙማን ይደረግ የነበረው እንክብካቤ ሚዲያ ፊልም መባ ከወጣ በኋላ ሚዲያ ላይ ሽፋን መሰጠት ተጀመረ፣ ትኩረትን መሰጠት ተጀመረ እና እንግዲህ አንዳንዴ መጠቆም አይደለ የኛ ድርሻ፣ ጠቁመሽ ሰዎች እንዲነቃቁ ማድረግ። እንደዛ አድርጓል ብዬ አስባለሁ መባ ፊልም እና ውጤታ ግን በጣም ማስበው ፊልም ነው እኔ በራሴ አስተያየት ማለት ነው። የፊልም ትወና የመጀመሪያው በመሆነው የነገን አሉን ፊልም ላይ ዋና ገጸ ባህሪውን በብቃት በመተወን ብርሃኑ ድጋፌ በምርጥ ተስፋ የተጣለበት ተዋናይና በምርጥ ተዋናይነት በዘንድሮ የጉማ ፊልም ሽልማት ተሸላሚ ነበር። ይህ የፊልም ሽልማት መኖሩ በራሱ ትልቅ ጅምር እንደሆነ ይናገራል። የነገን አሉን ብርሃኑ ድጋፌ ዝግጅት ማዘጋጀት በጣም ከባድ ነገር ነው። ትልቁ ነገር ግን ማሸነፍ መሸነፍ አይደለም፣ ወይም መሸለም አለመሸለም አይደለም። የተሰሩት ስራዎች ሁሉ እውቅና ተሰጥቷቸዋል፣ ኤክስፖዠር አግኝተዋል። በአመት ውስጥ የወጡት ስራዎች እነዚህ ናቸው ተብለው ህዝብ ዘንድ ደርሰዋል። በዛ ላይ ደግሞ ሙያተኛ ተከብሮ ነው ያመሸው። ስለዚህ ይሄ ነው ትልቁ ቢግ ፒክቸሩ፣ ይሄ ነው። የነገን አልወልድም አሸነፈ ወይ ብርሃኑ ድጋፌ አሸነፈ ወይ ሌላ እንደዚህ ያደረገ ብቻ አይደለም ፕሮግራሙ አላማ። አርቲስቱን ሙያተኛውን በአመት አንዴ እንኳን የሚያሰባስቡ እንዲህ አይነት ዝግጅቶች አሉ፣ የሚያከብሩ አሉ፣ ሪኮግናይዝ የሚያደርጉ አሉ ለተሰሩ ስራዎች። ይሄ ነው ትልቁ ምስል የሚታየው። አብርሃም ገዛኸኝ ከዚህ ቀደም ሚዜዎቹ፣ የሎሚ ሽታና በቅርቡ ደግሞ የነገን አልወለድም የተሰኙ ሙሉ ፊልሞችን አዘጋጅቶ ለእይታ አቅርቧል። አምና በተደረገው የጉማ ፊልም ሽልማት ላይ የሎሚ ሽታ በተሰኘው ፊልሙ በርካታ ሽልማቶችንም አግኝቷል። በዘንድሮም የነገን አልወለድም በተሰኘው ፊልሙ በ11 ዘርፍ እጩ ሆኖ በምርጥ የሙዚቃ ስኮር፣ በምርጥ ረዳት ተዋናይ፣ በምርጥ ተስፋ የተጣለበት ተዋናይና በምርጥ ተዋናይ፣ በምርጥ የፊልም አዘጋጅ፣ በምርጥ የአመቱ ምስል፣ በአጠቃላይ በ6 ዘርፎች ተሸላሚ ሆኗል። ስለ ፊልም ኢንዱስትሪውና የሽልማት አካሄድ አስተያየቱን ሰጥቷል። አሁን በተናጠል ግለሰቦች ናቸው የፊልም የሚባለውን ነገር ኢትዮጵያ ውስጥ እንዲኖር ያደረጉት ማለት ነው። በመንግስት ደረጃ ፖሊሲ የሚባል ነገር የለውም። ያ ማለት ምን ማለት ነው? መሪ የለውም ማለት ነው። በዚህ ብዙ ለምሳሌ አምና ብቻ ወደ 113 ፊልሞች ተሰርተዋል። ይሄ ነገር ወደ ጎረቤት ወደ ታች ስትወጪ አንዳንድ ሀገሮች ላይ አራትም እንኳን ፈንድ ተደርገው መስራት የማይችሉበት ሀገሮች አሉ። በግለሰብ ደረጃ ሁሉ ፊልም የተሰራ ይህን ነገር ሰብስቦ አቅጣጫ የሚያስይዝ ኢንቲቲ የለም እንደ ኢንቲቲ ማለት ነው። ስለዚህ ዞሮ ዞሮ ዋናው ፒክቸር እንደነዚህ ፊልሞች መኖራቸው፣ እንደዚህ አይነት ሽልማቶች መኖራቸው ሳይሆን የሚመራው ሰው መኖር ነው ምንኛው ላይ ከ10 በላይ ሙሉ ፊልሞች ላይ ተውናለች። እድል ወርቅ ጣሰው መባ በተሰኘው ፊልም ላይ ባሳየችው የትወና ብቃት የዘንድሮ ምርጥ የሴት ተዋናይት ሆና ተሸልማለች። ለእይታ የሚቀርቡት ፊልሞች በተመልካች ዘንድ ተቀባይነታቸው ከፍ እንዲል የበለጠ መሰራት እንዳለበት ታምናለች። አሁን በእኔ አመለካከት ያለው ማርኬት ላይ ያለው ነገር ጥሩ ነገር እስከሰራሽ ድረስ በደንብ አለ ዲማንዱ፣ በደንብ አለ ኦዲየንስም አለ ምናምን
ግን ኦዲየንስ ጋር የመሰላቸት ላይ ተደጋጋሚ ነገሮች ሲሰሩ ምናምን ይሆናል አይደል ኤክስፔክት እንደሚደረጉ ሳይሆን ሲቀር ትንሽ የተመርካች ቁጥር በተለያየ ምክንያት ቀንሷል። ግን አሁንም ጥሩ ነገር ከተሰራ የማይታይበት ምንም ምክንያት የለም ብዬ ነው የማምነው። እና ችግሩ ያለው እኔ ባለሙያ ጋር ነው ባይ ነኝ። ጥሩ ስራ፣ ኦሪጂናል ስራ እኛ ደስ ሰው ይህንን ነው የሚፈልገው ተብሎ ቀድሞ ሰው እንደሚፈልገው አድርጎ ከመስራት ይልቅ በደንብ የነፍሳችንን ብንሰራ ጥሩ ነው ብዬ ነው የማምነው። ምክንያቱም ማርኬትን ለማስደሰት ብለሽ ስታስቢ ሁለቱንም ሳታገኝ አንዳንድ ልታጭ ትችያለሽ። ራስሽን ሳትደሰቺ ኦዲየንስን ሳይደሰት እና እሱ ጋር ነው እኔ ችግር አለ ብዬ የማምነው። ይሄ እንደኔ ኦፒኒየን ነው እንዲወሰድ የምፈልገው። በየአመቱ የሚካሄደው የጉማ ሽልማት አብሮ የመስራት ባህል ለማዳበር የሙያ ልውውጡን ለማበረታታትና የተሻለ ጥራትና ብቃት ያላቸው የፊልም ስራዎች ወደ ፊልም እንዲገቡ ሙያተኞችን በመሸለም ከፍተኛ ስራ እየሰራ እንደሆነ ባለሙያዎቹ ይስማማሉ።